ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንጋ ዩቲዩብ ቻናል ነው። አወል ስሪንጋ ዩቲዩብ ቻናል እንደተለመደው በግብርና ላይ ትኩረት አድርጎ መረጃ የሚሰጥ የግብርና ቅስቀሳዎችን የሚያስተዋውቅ የግብርና ተመራማሪዎችን የሚያስተዋውቅ በግብርና ምርምር የወጡ የተለያዩ ቴክኖሎጂዎችን እንደዚሁ የሚያስተዋውቅ በአገራችን የግብርና ዩቲዩብ ቻናል ነው። አወል ስሪንጋ ዩቲዩብ ቻናል ስለሆነም አወል ስሪንጋ ዩቲዩብ ቻናልን ስለ ግብርና መስማት የምትፈልጉ ግብርናውን መታበረታቱ ግብርናው ሚዲያ እንዲጠቀም የሚደረገውን ጥረት መታገዙ እናንተ ብቻ ሰብስክራይብ አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንጋ ዩቲዩብ ቻናልን ሰብስክራይብ አድርጉ ይላል አወል ስሪንጋ ዩቲዩብ ቻናል። ስለሆነም እንደተለመደው ዛሬም እንደዚሁ ስለ ግብርና ነው ምናወራው። ዛሬ ደግሞ ለየት ያለ ነገር ነው ይዤላችሁ የመጣሁት። በአወበል ኮሙኒኬሽን ኢንፎርሜሽን የፌስቡክ ፔጅ ላይ ያገኘሁትን መረጃ ነው ዛሬ በዩቲዩብ የማምጣት የፈለኩት። ለዚህም ምንድን ነው እነዚህ የተለያዩ የግብርና አርበኞች አሉ በየአካባቢው በጓሯቸው እና በአካባቢያቸው የማልማት ስራዎችን የሚሰሩ የልማት ስራዎችን የሚሰሩ እና እንደነዚህ አይነት አርበኞች ደግሞ እንደዚሁ ሊነገርላቸው ሊተዋወቅላቸው ይገባል የሚል ሀሳብም ተይዞ ነው አወል ስሪንጋ ዩቲዩብ ቻናል እንደዚህ አይነት መረጃዎችን በዩቲዩብ ኢንስቶል በማድረግ የተለያዩ አካላት ይህንን በማየት እንደዚህ አይነት በልማት ላይ እንቅስቃሴ የሚያደርጉ የልማት የግብርና አርበኞችን ማገዝ የሚቻልበትንም አማራጭ የማስተዋወቅ አማራጭን ከመፍጠር አኳያ ነው። ስለሆነም እንዳልኳችሁ ከአወበል ኮሙኒኬሽን ኢንፎርሜሽን ፌስቡክ ፔጅ ላይ ያገኘሁትን ነው ዛሬ ማጋራችሁ። ስለ አንድ የልማት አርበኛ ነው ማስተዋወቃችሁ። የልማት አርበኛው አቶ ግዛቸው አምሳል ይባላሉ። ነዋሪነታቸው በምስራቅ ጎጃም ዞን በሉማሜ ከተማ አስተዳደር በየካይት ቀበሌ የገሽ ጎጥ ነው የሚኖሩት። አሁን ባሉበት ቦታ ያው መኖር የጀመሩት ከ1999 ዓ.ም እንደሆነ መረጃው ይገልጻል። በዚህ ቦታ ደግሞ በአትክልትና ፍራፍሬ ልማት ተሰማርተው እየሰሩ ውጤታማ መሆናቸውም እንደዚሁ ተገልጿል በመረጃው ላይ። አቶ ግዛቸው ያሉበት ቦታ በተወሰነ መልኩ ውሃ ገብ መሬት በመሆኑ እሱን ማባከን አልፈለጉም። ሌላ ተጨማሪ መሬት ስለሌላቸው ከሉማሜ ከተማ አሁን ወዳሉበት ቦታ በመሄድ የተለያዩ ልማት ስራዎችን ለማልማት ወስነው እንደሄዱ እና ቡና እየለቀሙም እንደሆነ ነው መረጃው የሚገልጸው። ይህንንም የወሰኑት ከተማ ውስጥ ይኖሩበት በነበረ ወቅት ያው ቴሌቪዥን ይከታተሉት እንደነበርና የልማት አርበኞችን በተደጋጋሚ በማየታቸው እንደሆነ መረጃው ይገልጻል። በዚህ ቦታም የቡና፣ አቮካዶ፣ ብርቱካን፣ ሎሚ፣ አፕል እና ሌሎችን የአትክልትና ፍራፍሬ ልማቶችን እንዳሏቸው እንደዚሁ መረጃው ይገልጻል። የአርበኛው ቤተሰባቸውንም የሚያስተዳድሩት ከዚህ የአትክልትና ፍራፍሬ ልማት በሚያገኙት ገቢ እንደሆነም መረጃው ላይ ተገልጿል። እሳቸውም ያው ልማቱን የሚያለሙት የካየትን ውሃ በጉልበታቸው በመገደብ በጀርዲኒዮ እየቀዱ በማጠጣት እንደሆነ መረጃው ይገልጻል። ልማቱን በሚያለሙበትም ወቅት ያው ውሃ እጥረት እንደሚገጥማቸውም አርሶ አደሩ ወይም ደግሞ አርበኛው የልማት አርበኛው አቶ ግዛቸው እንደገለጹ ነው መረጃው የሚገልጸው። ሌላው ያው የውሃ ሲሊንደር ቢያገኙ መንግስት ቢተባበራቸው የባለሙያ በመክፈል ውሃ ጉድጓድ በማስቆፈር የውሃ ችግራቸውን በመቅረፍ ከዚህ በላይ መስራት እንደሚፈልጉ እንደዚሁ ችግራቸውን የጠቀሱበት ሁኔታ እንዳለ ነው መረጃው የሚገልጸው። ወደፊትም ያው አሁን ያለውን የፍራፍሬና አትክልት ከዚህ በላይ በማልማት ያላቸውን ካፒታል በማሳደግ ሉማሜ ከተማ ላይ ቦታ ስላላቸው በሆቴል ስራ ተሰማርቶ መስራት እንደሚፈልጉም አርሶ አደሩ ጽኑ ፍላጎታቸው እንደሆነ እንደገለጹ ነው መረጃው የሚገልጸው። እንግዲህ እኚህ አርበኛ አርሶ አደር አቶ ግዛቸው በጣም ጠንካራ እንደሆኑ ነው መረጃው ላይ ተገለጸው። በርካታ የአትክልትና ፍራፍሬ ልማቶችን በመስራት ላይ ይገኛሉ። ነገር ግን ያላቸው ውሃ በቂ ስላልሆነ ያንን የተሻለ ለማድረግ መንግስት ድጋፍ ቢያደርግልን ብለው የጠየቁበት ሁኔታ አለ እና የሚመለከታችሁ አካላት እንደነዚህ አይነት አርበኞችን እንደነዚህ አይነት የልማት ጀግኖችን በማበረታታት የተሻለ አምራች የሚሆኑበትን የተሻለ ተጠቃሚ የሚሆኑበትን ድጋፍ በማድረግ ልናግዛቸው ይገባል ይላል አወል ስሪንጋ ዩቲዩብ ቻናል። ያው ቅድም እንደገለጽኩላችሁ ያው ልማቱን
በራሳቸው ጉልበት ውሃ በመገደብ ነው እና በጀርዲኒዮ እየቀዱ ነው የሚያጠጡት። ይሄንን ግን በተሻለ መልኩ ድጋፍ ተደርጎላቸው በተለይ የውሃ ሲሊንደር ቢያገኙ መንግስት ቢተባበራቸው የተሻለ ነገር መስራት እንደሚችሉ የተሻለ አቅም መፍጠር እንደሚችሉ ነው የተገለጸውና የሚመለከታቸው አካላት አሁንም በድጋሚ እኚህን አርሶ አደር በመደገፍ የተሻለ ማምረት እንዲችሉ ብትረዷቸው ይላል አወል ስሪንቃ ዩቲዩብ ቻናል። እንግዲህ እንደዚህ አይነት የልማት አርበኞችንም አወል ስሪንቃ ዩቲዩብ ቻናል ወደ ዩቲዩብ በማምጣት ያስተዋውቃል ከፌስቡክ ባሻገር ማለት ነውና ይሄ መረጃ ያገኘሁት ቀደም እንዳልኳችሁ ከአወበል ኮሙኒኬሽን ኢንፎርሜሽን የፌስቡክ ፔጅ ላይ ነው። እንደዚህ አይነት ነገሮችን አወል ስሪንቃም በዩቲዩብ ኢንስቶል ያደርጋል። አወል ስሪንቃ የግብርናና የግብርና ነክ የሆኑ እንቅስቃሴዎች የሚተዋወቁበት ቻናል ነው። ሌላ ነገር የለውም። ፖለቲካውን ለፖለቲከኞቹ ሁሉን ነገር ሰበሩን ለሰበሮቹ እኛ ትተን ስለ ግብርና ብቻ ነው ምንዘምረው ስለ ግብርና ብቻ ነው መልእክት እናስተላልፈው በዚህ በግብርና ላይ ያሉ አንድ ወጣ ወጣ ያሉ እንቅስቃሴዎች ምናስተዋውቀበት ቻናል ነው አወል ስሪንቃ ዩቲዩብ ቻናል። ስለዚህ ስለሆነም በድጋሚ አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ አድርጉ ስለ ግብርና መስማት ከፈለጋችሁ ይላል አወል ስሪንቃ ዩቲዩብ ቻናል። ስለሆነም ዛሬ አቶ ግዛቸውን ለማስተዋወቅ ነው በዚህ መልኩ የመጣሁት። በቀጣይ ደግሞ ሌሎች ላይም እንደዚሁ መረጃ ይዤ እመጣለሁ። እናንተ ብቻ ሰብስክራይብ አድርጉ ይላል አወል ስሪንቃ ዩቲዩብ ቻናል። እንደተለመደው አገራችንን ሰላም ያድርግልን ለአገራችን ሰላም ብልጽግና ይመኛል አወል ስሪንቃ ዩቲዩብ ቻናል። ሁሉም ዜጋ ከዳር እስከ ዳር በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን ቻው።